አመሰግናለሁ። ምንችል እንግዲህ የኢትዮጵያ ፖሊስ ዩኒቨርሲቲ ላለፉት 5 አመታት መሰል የፖሊስ ምርምር ላይ ያተኮሩ ሲምፖዚየሞችን ሲያካሂድ ቆይቷል። ከነዚህ ሲምፖዚየሞች የሚገኙ ግብአቶችንና ሐሳቦችን ወደ ስራ በመቀየርም በርካታ ስራዎች ሲከናወኑ መቆየቱም ነው ሲነሳ የነበረው። ዛሬም እንግዲህ የዚያ ተከታይ የሆነው 6ኛው የሀገር አቀፍ የፖሊስ ምርምር ሲምፖዚየም ነው እየተካሄደ የሚገኘው። በዚህ ምርምር ሲምፖዚየም ላይ በተለይም የጥናት ውጤቶች፣ የምርምር ውጤቶች፣ ሐሳቦች እየቀረቡ ውይይት እየተደረገባቸው እነዚህ ሐሳቦችና የምርምር ውጤቶቹ እዚህ ቀርበው በእነዚህ ላይ ሐሳቦች ከተነሱና ከተንሸራሸሩ በኋላ እነዚህም በአንድ በማድረግ ፖሊስ የሚመራበት ዓለም አቀፍ የሆነ የፖሊስ ስታንዳርድን የሚከተል የፖሊስ አገልግሎትን ከመፍጠር አንጻር ትልቅ አስተዋጽኦ እንዳለውም ሲነሳ ነው የነበረው። ይህን ለማድረግ እንግዲህ የኢትዮጵያ ፖሊስ ዩኒቨርሲቲ በርካታ ስራዎችን ሲያከናውን መቆየቱም ነው የተነሳው። እንግዲህ የፖሊስን የአቅም ግንባታ ከማሳደግና የስልጠናና ሌሎችም የአቅም ማሳደጊያ ተግባራትን ሲያከናውን ላለፉት በርካታ ዓመታት እንደቆየ ይነሳል የኢትዮጵያ ፖሊስ ዩኒቨርሲቲ። እንግዲህ ከዚህ አንጻርም እንግዲህ በእነዚህ መሰል ሲምፖዚየሞች ደግሞ ሀሳቦችን በማንሳት በተለይም ከምሁራንና ከተመራማሪዎች የሚመጡ የፖሊስ ዘርፉ ላይ ወይም የፖሊስ አገልግሎት ዘርፉ ላይ የሚስተዋሉ ችግሮችንና ድክመቶችን በመንቀስ የቀጣይ ደግሞ የመፍትሄ አቅጣጫ የሚሆኑ አመላካች ነጥቦችን በዚሁ የሚያነሱ ይሆናል። እነዚህንም እንግዲህ የፖሊስ አገልግሎቱን ስርዓት ለህብረተሰቡ ተደራሽ ከማድረግ አንጻር ዓለም አቀፍ ስታንዳርድን የጠበቀ የፖሊስ አገልግሎት እንዲኖር ከማድረግ አንጻር በርካታ አስተዋጽኦ እንደሚኖረው ነው ሲነሳ የነበረው። በዚህ ሲምፖዚየም ላይ እንግዲህ በርከት ያሉ የጥናቶቻቸውን የጽሁፍ ሀሳቦቻቸውን ሲያነሱ የነበሩ ባለሙያዎች አሉ። በእነዚህ ሀሳቦች ላይም እንግዲህ ተወያዮቹ ሀሳቦቹን ያንሸራሽሯቸዋል፣ ጥያቄዎችንም ያነሳሉ። እነዚህ የተነሱ ጥያቄዎችና ሀሳቦች በአንድ ተፋጭተው የመጨረሻ የተሻለ ውጤት ተይዞባቸው የሌሎች የፖሊስ ተቋማት የሚገለገሉባቸውን ሀሳቦች አድርጎ ከማስረጽ አንጻር እንግዲህ በርካታ ስራዎች የሚሰሩ እንደሆነም ነው ሲነሳ የነበረው። ባለፉት 5 ዓመታትም በመሰል ሲምፖዚየሞች ላይ ሲቀርቡ የነበሩ የጥናት ውጤቶችና ሀሳቦችን የፖሊሱን ክፍተት ከመሙላት አንጻር በርካታ ስራዎች ሲሰሩባቸው እንደነበረም የዩኒቨርሲቲው ፕሬዚዳንት ምክትል ኮሚሽነር መስፍን አበበ ሲያነሱ ነበረ። እንግዲህ እነዚህ ሲምፖዚየሞች በዋናነት እንግዲህ የኢትዮጵያ ፖሊስ ዩኒቨርሲቲን ከአፍሪካም የዋና የምርምርና የስልጠና ማዕከል ከማድረግ አንጻር ትልቅ አስተዋጽኦ እንዳለውም ሲነሳ ነበር። እንግዲህ በዋናነት ዩኒቨርሲቲውም ግቡ አድርጎ ወይም ደግሞ መዳረሻው አድርጎ እየሰራ ያለው በምርምርና በስልጠና የፖሊስ ዘርፉን ከማሳደግ አንጻር ትልቅ አገልግሎታቸውን የሚወጡ ኃላፊነታቸውን በአግባቡ የሚወጡና ዓለም አቀፍ የፖሊስ ሕጎችን የሚከተሉ የፖሊስ አገልግሎቶችን ከማስረጽ አንጻርም ትልቅ አስተዋጽኦ ይኖረዋል የሚሉ ሀሳቦች ናቸው ሲነሱ የነበረው። ፕሬዚደንቱም ይህንን ነው ሲያነሱ የነበረው። በቀጣይም እንግዲህ እንደነዚህ አይነት ሲምፖዚየሞች በጥናት የተደገፉ በምርምር የተደገፉ ችግሮችን የሚፈቱ ሲምፖዚየሞችን በማዘጋጀት የፖሊስ ዘርፉ ላይ የሚስተዋሉ ችግሮችን ከመቅረፍና አመላካች ውጤቶችንም ወደ ተግባር ከመቀየር አንጻር በቀጣይም በትኩረት የሚሰራበት እንደሆነ አንስተዋል። በአጠቃላይ እንግዲህ እነዚህ ይህን ዩኒቨርሲቲ በአፍሪካ የምርምር ማዕከል ከማድረግ አንጻር አሁን ላይ የተጀመሩ ስራዎች አሉ። በተለይም የመሰረተ ልማት ዝርጋታዎችን ዘመኑን የዋጁ የፖሊስ ስርዓትን የሚከተሉ ማዕከላትን ከመዘርጋት አንጻር በርካታ ስራዎች እየተሰሩ እንደሆነም ነው ምክትል ኮሚሽነሩ ሲያነሱልን የነበረው።